6 የተሰወ አንድ ቁስለኛ ሁለት የድሽቃ ማርከላ ለመጥላት ድሽቃ አንድ ስናይፐር ሁለት ብረን የተማረከ ጓድ የተማረከ ወርቆ ወደ ኤግዚቢት ወደ እንጃም ቁስለኛን ወደ ሆስፒታል መውሰድ ሌላው ለቀጣይ ግጅት መዘጋጀ ለቀጣይ ግጅት መዘጋጀ ተቀብያለሁ ጓድ ተቻል ነው እና ባገኘነው አጋጣሚና ሁኔታ ራሳችን ማሰልጠን ማዳበር አማራጭ ለለው ጉዳይ እንደሆነ ሁላችንም እናውቃለን። ኢትዮጵያን ሰርታታለች ቤተክርስቲያን። ኢትዮጵያዊነት ማለት በቤተክርስቲያን ሳቢ የተሰራ ማንነት ነው። አሁን እየመጣ ያለው ኢትዮጵያዊነት ደግሞ ከቤተክርስቲያን ሳቢ እየወጣ ያለ ነው። ስለዚህ ኢትዮጵያዊነት ለዛና ሽጣም የለው። እኛ ማንነታችን ሆነን የምናውቀው አባቶቻችን ያስተማሩን መከባበር መዋደድ ያለበት በሀገርና በሃይማኖት ሲመጡ ደግሞ ባለው ተረባርቦ ሀገርና ህዝብን ነፃ የሚያወጣ ህዝብ ልጆች ነው። የነሱ ልጆች እስከሆን ድረስ የነሱን አደራ እነሱ ያሳለፉትን ህይወት እነሱ ያስረከቡን ሀገር ባስረከቡን መንገድ ይዘናት ልንቀጥል ይገባል። ለዛ ታማኝ ሰዎች መሆን መቻል አለብን። ሁላችን ታማኝ መሆን አለብን። ለጓደኛችን ታማኝ መሆን አለብን። ለሀገራችን ታማኝ መሆን አለብን። ሚስጥር ጠባቂዎች መሆን አለብን። በጣም አስፈላጊው ነገር ሰማዓትም ብንሆን ለትክክለኛ ዓላማና ለእውነት ነውና ምናጣው ነገር የለም። ቁጭ ብሎ ከመሞት አግሎ መሞት ይበልጣል። ጠላትን ጥሎ መሞት ይበልጣል። ለዛም ነው ነፍስ ያነሳ እኛ ነፍጠኝ አይ አይ አባራል ገፊ አባራ አይ አባራ በእጃችን ባገኘ ነው መጥረቢያም በክላሽም በስናይፐርም በብሬንም ታንክም ባንክም ድሮንም የታጠቀ ቢሆንም ጠላት ያው ከጁ እየነጠቀነ ይሄን ያህል ነገር ታጥቀናል። ይሄንን አጠናክረን ሸክማችን ማላቀቅና መገላገል ሀገረ መንግስቱን መረከብ እናት ሀገራችን ወደ ነበረ ክብሯና ከፍቷ መመለስ የኛ ደራ ይሆናል የኛ ድርሻ ይሆናል። ባለው ተረባርቦ ሀገርንና ህዝብን ነፃ የሚያወጣ ህዝብ ልጆች ነን። አንዲት ሀገር አለች ጠላት የበዛባት የልጅ ጠላት የውጭ ጠላት የሚያስጨንቃት የውጭ ጠላቷ ሀገረ መንግስት እየመራው ነው ከሚለው ጀምሮ በተለያዩ ፍልስፍናዎች ራሳቸውን አደራጅተው መንግስት ነን እያሉ የሚታገሉ መዋቅራትም ጭምር አሉ። ከዚህ ሸክም ሀገራችን ለማላቀቅ መጀመሪያኛ አላማ ያለን መዳረሻውንም እናውቀው የትግል ሰንሰለትን መዘርጋት አስፈላጊ ነውና ካሁን በፊት በተደጋጋሚ 2-3 ጊዜ በምርጫ ይወድቃል ተብሎ ወይም ደግሞ በህዝብ ጥያቄና በሰላማዊ ጥያቄ የህዝባችን በደል እንግልት ጥያቄው ይመለሳል ብለው ይሞከርም ግን ምንም ሊመለስ አልተቻለም። ሊመለስ ቀርቶ እያደር እየባሰ ከእናቶች ወድ ጽንስ እየተቀደደ እስኪወጣ ድረስ ደርሷል። ህፃናት በማያውቁት በዚህ መንገድ በማያውቁት መንገድ ብሔር የሚባለውን ነገር ሳያውቁት ስሙንም ሳያውቁት ተገድለውበታል። ይህንን ያመጣው የመንግስት መዋቅሩ ነው። ስለዚህ የእናቶቻችን መታረድ፣ የህፃናትን መታረድ፣ የሽማግሌ አረጋውያንን መሳደድ፣ መፈናቀል፣ መታረድ ይገባናልና እኛ እንደ ትጥቅ ትግል ተንቀሳቅሰን እናት ሀገራችን እንዲሁም ህዝባችን ነፃ ማውጣት አማራጭ የሌለው ጉዳይ ስለሆነ ያንን ጀምረናል። በጀመርነው መንገድ ጫፍ ለመድረስ አንደኛ በዓላማችን ጽኑ መሆን፣ ሁለተኛ ተከታታይ ስልጠናዎችን በመውሰድ በስልጠና ራስን ማዳበር፣ ከዚያም በቁርጠኝነት ጠላትን በመዋጋት ድልን ማግኘት፣ ሀገራችን ከተጫነባት ሸክም መገላገልና ማላቀቅ አስፈላጊ ነው። ሰማላል ሰማስ ለዚህ ደግሞ ባላደራዎች እኛ ነን። እድለኝነት ይሁን ፈርዶብን በዚህ ዘመን ላይ ተገንተናል። በዚህ ቦታ ላይ የተገኘን ሰዎች ይህንን ሸክም ልናላቅቅ እጅ እግር ተሰጥቶን እስካለን ድረስ ማሰቢያ አእምሮ እስካለን ድረስ ከዚህ ሸክም ራሳችን ነፃ ልናወጣ ሌላ ሰው መጠበቅ አይጠበቅብንም።
ባለን በእጃችን ባገኘነው መጥረቢያም በክላሽም በስናይፐርም በብሬንም ታንክም ባንክም ድሮንም የታጠቀ ቢሆንም ጠላት ይኸው ከእጁ እየነጠቅነ ይህን ያህል ነገር ታጥቀናል። ይህንን አጠናክረን ሸክማችን ማላቀቅና መገላገል፣ ሀገረ መንግስቱን መረከብ፣ እናት ሀገራችን ወደ ነበረ ክብሯና ከፍቷ መመለስ የኛ አደራ ይሆናል፣ የኛ ድርሻ ይሆናል። ግልጽ ነው። ለዚህ ነው መሰልጠን ያለብን፣ ለዚህ ነው መናበብ ያለብን፣ ለዚህ ነው ትዕዛዝ መጠበቅ ያለብን፣ ለዚህ ነው ትልቅ ትንሽ ተከባብሮ መኖር ያለብን። ምክንያቱም የምንረከባት ሀገር ሰው የማይከባበርባት ትንሽ ትልቁ የማይከባበርባት ትዕዛዝ የማይጠበቅባት ከሆነች እኛም ያን ካስቀጠልነው ከዚህ መንግስት አልተሻልንም። ትዕዛዝ የምንጠብቅ ከትልቅ ትንሽ እንደ ወንድማማች የምንኖር የምንከባበር በብሔርተኝነት ጎጥና ጽንፍ ያልተለጠፍን በሃይማኖት ጎራም ያልተለጠፍን መሆን ይኖርብናል ማለት ነው። ይሄንም ማለት እኛን ሊያጠቃ ሊገድል ሊያፈናቅል ሊያዋርድ የመጣ ሃይማኖትም ሆነ ከጎጥ ጽንፍ የተለጠፈ ማንኛውንም ኃይል አንታገስም። ነገር ግን ሃይማኖታችን የሚያከብር በክብር በፍቅር በሰላም ሀገሬ ናት ብሎ የሚኖረውን ሰው ሁሉ የመጠበቅ ኃላፊነት አለብን።